ሰላም የተወደዳችሁ የዩቲዩብ ቻናል ተመልካቾች፣ ዛሬ የምንመለከተው WhatsApp ላይ ሜሴጅ ተልኮላችሁ የተላከው ሜሴጅ ልክ እንደዚህ እንደምትመለከቱት ዲሊት የሚሆን ልክ እንደዚህ እንደምትመለከቱት ዲሊት ሲደረግ ዲሊት የተደረገውን ማንበብ አይቻልም። እንዴት አርጋችሁ ግን ማንበብ ትችላላችሁ የሚለውን አሳያችኋለሁ። ለምሳሌ እዚህ ጋር እንጽፋለን ሃይ ብለን የላክነውን እዚህ ሲደርስ ሃይ ብለን የላክነው እዚህ ደርሷል። ይሄኛውን ቀጥታ ተጭነነው ዲሊት ስንለው ዲሊት ፍሮም ኤቭሪዋን የሚል አለ። እሱን ዲሊት ስናረገው እዚህኛው ስልክ ላይ ያለው ሰው እንደምትመለከቱት ዲሊት ይሆንበታል፣ ማንበብ አይችልም። እንዴት ነው አንድ ሰው ቴክስቱን ከዚህ ወደዚህ ከጻፈልን በኋላ ወደኛ ጋር ከደረሰ በኋላ እኛ ጋር ያለውን ሳናነበውም ይሁን ካጠፋው የተጻፈውን ማንበብ እንደምንችል እነግራችኋለሁ። ይሄን ለማድረግ ቀጥታ ፕሌይ ስቶር ላይ እንሂድና አፕሊኬሽን እንጭናለን። በቀላሉ ማንበብ የምንችልበት አፕሊኬሽን ነው። አፕሊኬሽኑ ላይ አፕሊኬሽኑ ኖት ሴቭ የሚባል አፕሊኬሽን ነው። ይሄን አፕሊኬሽን ኢንስቶል እናደርገዋለን። ኢንስቶል እንደምታውቁት ኢንስቶል ለማድረግ ትንሽ ከኢትዮጵያ ውስጥ ፍጥነት ያንሰዋል። ነገር ግን ኢንስቶል እስኪያደርግ ድረስ ማስተላለፍ የምፈልገው ልክ እዚህ ጋ እንደምትመለከቱት የኔ ዩቲዩብ ቻናል ላይ ሄዳችሁ ዩቲዩብ ቻናሌ ላይ ማለት ነው እያንዳንዱን መረጃ የምታገኙበት ነገሮች አሉ። ከዚህ በፊትም ነግሬያቸዋለሁ። አማዞን ላይ ሊንክ አለ ከዲስክሪፕሽን የበታች። እሱን ሊንክ በመጠቀም መግዛት የምትፈልጉትን መግዛት ትችላላችሁ። አንዳንድ እቃዎችን መሸጥ ፈልጋችሁ ለመሸጥ ካሰባችሁ ደግሞ በዋትሳፕም ይሁን በኢንስታግራም ላይ በቴሌግራም ላይ መልእክት አስቀምጣችሁልኝ ያንን የምትፈልጉትን እቃ መሸጥም መግዛትም የምችሉበትን ፕላትፎርም እየዘረጋን ስለሆነ ያንን እንድታረጉ በአክብሮት ጋብዛችኋለሁ። እንደምትመለከቱት ኢንስቶል እያረገ ነው። ኢንስቶል አድርገው ሊጨርስ ነው። ልክ እንደጨረሰ ዋትሳፓችን ዲሊት ቢያደር ቢሆንም እዚህ ጋር ዲሊት ቢያደርግም የጻፈልን ሰው እኛ በቀጥታ ኖት ሴቭ ስላለን ብቻ የተደለተውን በቀላሉ ማንበብ እንችላለን ማለት ነው። እንደምታዩት ከፈትኩት እዚህ ጋር እንደምታዩት አላው የሚል አለ። እቺ እንፈቅድለታለን ማለት ነው። ኔክስት ኔክስት የምትለዋን እንጫናለን። ከተጫንም በኋላ እዚህ ጋር ኖቲፊኬሽን የሚለውን ኦን እናደርገዋለን። እዚች ኖቲፊኬሽን የምትለዋን ኦን፣ እዚህ ጋር ደግሞ ኖት ሴቭ የሚለው ኦን መሆን አለበት። ኦን አላው ኖቲፊኬሽኑን አለማድረግም እንችላለን፣ እንዲያሳውቀን ነው። ይህን አላው ካልን በኋላ ቀጥታ እንመለሳለን፣ እንፈቅድለታለን። ትንሽ እንጠብቀዋለን ፕሮሰሱን እስኪጨርስ ድረስ። ኔክስት ዋትሳፓችሁን ወደ ታች በማውረድ ይሄን ትከፍቱለታላችሁ ማለት ነው፣ አክሰስ እንዲያደርገው። ስለዚህ እንመለሳለን። ስለዚህ አሁን ቀጥታ መልእክት እንልካለን። መልእክቱን እንደምታዩት እዚህ ጋር ደርሷል። ይሄ መልእክት
ነገር ግን እኛ ከዚህ እናጠፋዋለን መልክቱን እንዳያነቡት ወይ ደግሞ እንዳያዩት ፈልገን እናጠፋዋለን ልክስ እናጠፋው እዚህኛው ዋትስአፓችን ላይ መጥቶ ይጣፋል እንደምትመለከቱት ነገር ግን እዚህ ስልካችን ላይ የጫናት አፕሊኬሽን አለች እሷ አፕሊኬሽኗን ስንከፍታት እንደምትመለከቱት እዚህ ጋር ሴቭ አርጓታል ማለት ነው እዚህ ዲሊት የሆነውን ዋትስአፓችን ላይ ዋትስአፓችን ላይ ዲሊት የሆነውን ነገር ግን በዚህኛው አፕሊኬሽን ምክንያት ማንኛውም ሰው ወደኛ ጽፎ ዲሊት ቢያረግም አፕሊኬሽኑን በመጠቀም እንደምትመለከቱት ዋትስአፓችን ላይ ተመልሰን ብናይ ምንም ነገር የለም እንደምታዩት ምንም ነገር የለውም ዋትስአፓችን እዚ ከዋናው ላይም ከተላከልን ቦታ ላይም ሰርዘውታል እንደተሰረዘ ነው እናስበው እዚም ተሰርዟል እንዳልኳቸው አፕሊኬሽኑን በመጠቀማችን ምክንያት ማንም ሰው የሰረዘውን ነገር በቀጥታ ይታያቸዋል ብያስባለሁ በቀጥታ የተሰረዘውን ማንበብ እንችላለን ማለት ነው ማንኛውም ሰው ጽፎ የሚሰርዟቸው ነገሮችን ማንበብ እንችላለን ምን እንዳሉ ማየት መረዳት እንችላለን ማለት ነው ይጠቅማቸዋል ብያስባለሁ አንዳንድ ነገሮችን ጽፎ መረጃውን ማንበብ ከፈለጋችሁ ለማንበብ ይረዳችኋል ይሄ እንደጠቀማችሁ ተስፋ አደርጋለሁ ኖት ሴቭ ይባላል አፕሊኬሽኑ ዩቲዩብ ቻናል ላይ ያላችሁት ሰብስክራይብ አድርጉ ላይክ ማድረጋችሁን የደውል ምልክት መጫናችሁን አትዘንጉ በሌላ ተቃሚ ቴክኖሎጂ ነክና እንዲሁም አማዞን ላይ የተለያዩ ነገሮችን የሚሸጥቃዎችን ይጀላችሁ እስከመጣ ድረስ የዛሬው ቪዲዮ በዚያ በቃ ሰላም ለእናንተ ይሁን ሰላም ሁኑ።